በተለያዩ ነጠላ ዜማዎቹ የምናውቀው ድምፃዊ ያሬድ ነጉ ከባድ በተባለ በልብ በሽታም ወደ ሆስፒታል መግባቱ በዛሬው ዕለት የተሰማ መረጃ አሳይቷል። ሆስፒታል የገባውም በሐዋሳ ከተማ መሆኑንም ከጌጡ ተመስገን ገጽ ላይ ተመልክተናል። ድምፃዊው ታዲያ ለመላው ኢትዮጵያውያን ጸልዩልኝ ሲልም ነው የገለጸው። አርቲስት ያሬድ ነጉ እንደሚታወቀው ጓደኞቹን በማስተባበር የተለያዩ ለድጋፍ የሚሆኑ ቁሳቁሶችንና ለምግብነት የሚውሉ ግብአቶችን በአይሱዚ አስጭነው ወደ ጎፋ የአደጋው ስፍራ ድረስ በመገኘትም ደራሽ ለወገኔ በማለት በአስክሬን ፍለጋ ስራ ላይ እንደነበር ይታወቃልም። ትናንትና ታዲያ ያሬድ ነጉ ወደ ይርጋለም ከተማ ለጾመ ፍልሰታ መንፈሳዊ ጉዞ ላይ እንደነበር ተሰምቷልም። ይሁንና ታዲያ ትናንትና ሐዋሳ ከተማ ከምሽቱ 3:30 ከጓደኞቹ ጋር እራት እየተመገበ ሳለም ልቤን ብሎ አላትዮን ጠቅላላ ሆስፒታል ገብቷል የተባለው ጸልዩልኝ እያለ እየተማጸነ እንደሚገኝም ጋዜጠኛ ጌጡ ተመስገን በማህበራዊ ገጹ ላይ ገልጿል። እንጸልይለት። የተፈጠረው ይሄ ነው። ለያሬድ ነጉ ሁላችሁም እንድትጸልዩ፣ የያሬድ ነጉ ወዳጆች እንዲሁም አድናቂዎች እንድትጸልዩለት ጠይቃችኋለሁ። ፈጣሪ ይማረው፣ ከክፉ ሁሉ ይጠብቀው ማለት እንወዳለን። እንግዲህ ሁላችንም እንደምናውቀው እንደነዚህ አይነት ታዋቂ ሰዎች ታመሙ፣ የሆነ ነገር ሆኑ ሲባል ትክክለኛ ያልሆነ መረጃ ዩቲዩብ ላይ ቲክቶክ ላይ ይተላለፋል እና ውሸት የሆነ ያልተረጋገጠ ወሬዎች ይተላለፋሉ። ሁላችንም እንደምናውቀው ታመመን ከሰማን ነገ ደግሞ ሞቷል የሚባል ነገር ይሰማል፣ ከነገ ወዲያ ደግሞ የቀብር ስነስርዓቱ እዚህ ቦታ ይፈጸማል የሚል ነገር ይሰማላችሁ። ያው እንደነዚህ አይነት ወሬዎች ስላሉ ፕሊስ እንደነዚህ አይነት እውነት የሆኑ ቪዲዮዎችና የተረጋገጡ ቪዲዮዎችን ስታገኙ ሼር በማድረግ እንድትተባበሩ በዚሁ አጋጣሚ ጠይቃችኋለሁ። ያለው እውነታ ይሄ ነው። ከዚህ ውጭ የሚወራ ሁሉ ውሸት ነው። ትክክለኛው መረጃ እየተከታተልኩ ማቀርብላችሁ ይሆናል። አሁን ያለበት የጤና ሁኔታ አሁን እንደሰማችሁት፣ መግቢያ ላይ እንደሰማችሁት በሆስፒታል እንዳለ በልብ ኬዝ ሆስፒታል እንደገባ የሚያሳይና ጸልዩልኝ የሚል መልእክትን የያዘ መረጃ ብቻ ነው ያለው። ሶ ሁላችሁም ጸልዩለት። ይህም ቪዲዮ ሁላችሁም ላይክ ማድረጋችሁን እንዳዘነጉ፣ ለዚህ ቻናል አዲስ ከሆናችሁ አሁኑ ሰብስክራይብ በማድረግ የደወል ምልክቱን እያበራችሁ ቤተሰብ ሁኑ። ቪዲዮንም ደግሞ ሼር አድርጉ። በሌላ ቪዲዮ ተመልሼ እስከምመጣ ድረስ ቸር ቆዩ።